ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ይህ የ8ኛ ክፍል ማትማቲክስ ዩኒት 1 ስኩዌር ሩት ኪዩብ ኤንድ ኪዩቢክ ሩት የሚል ቶፒክ ነው ማለት ነው። በዚህ ቶፒክ ውስጥ እንግዲህ አራት መሰረታዊ ነገሮችን እናያለን። የመጀመሪያው ስኩዌር ነው። ስኩዌር ሩት ሁለተኛው አለን። ኔክስት ኪዩብስ አለን። ከዛ ኪዩብ ሩት የሚሉ አራት መሰረታዊ ነገሮችን እናያለን ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ እንዲሁም በየጊዜው የምለቃቸው ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ጋብዛለሁ። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ወደ ትምህርቱ ገባለሁ። መልካም ቆይታ። እንግዲህ የመጀመሪያው ርዕሳችን ምንድነው? ኢንትሮዳክሽን ነው። መግቢያ ማለት ነው። እንግዲህ መግቢያችን ላይ ምን ይለናል? when you had learned in a previous grade about multiplication will be used in this unit to describe a special product known as a square and cube of a given number. okay እንግዲህ ስኩዌር እና ኪዩብ ነምበር ማለት ነው ምን እንደሆነ እነዚህን ነገሮች በስነ ስርዓት የምናይበት ምንድነው ማለት ነው ይሄ ዩኒት ቶፒካችን ነው ማለት ነው። so you will also learn what is meant by square root, cube root and how to compute them. okay what you will learn in this unit are basic and very important concepts in mathematics. so get ready and be attentive ይለናል ማለት ነው። እንግዲህ ምንድነው የሚለው በዚህ ዩኒት እጅግ በጣም very important የሚባል ኮንሰፕት ነው ያለው። ስኩዌር ሩት፣ ኪዩብ፣ ኪዩቢክ ሩት ለማትማቲክስ እጅግ በጣም ወሳኝ የሆኑ ኮንሰፕቶች ናቸው ማለት ነው። ስለነዚህ ነገሮች ነው የምንወያየው ማለት ነው። ሶ ራሳችሁን አዘጋጁ ነው የሚለው ለመማር ራሳችሁን አዘጋጁ ይለናል። ስለዚህ የመጀመሪያው ስኩዌር ኦፍ ናምበርስ ወይ ስኩዌር የምንለው ማለት ነው ባጭሩ። ሶ ስኩዌር ኦፍ ራሽናል ናምበር addition and subtraction are operation of first kind while multiplication and division are operation on second kind. አሁን ሁለት አይነት ኦፕሬሽን አለ። አንደኛው አዲሽን እና ሰብትራክሽን ወይም ከመጀመሪያው አይነት የሚመደቡ የመጀመሪያ ኦፕሬሽን አይነቶች የምንላቸው፣ ሁለተኛ ደግሞ መልቲፕሊኬሽን እና ዲቪዥን ሰከንድ ካይንድ ኦፍ ኦፕሬሽን እንላቸዋለን እነዚህ። okay so operation of the third kind are rising to a power and extracting roots ይለናል። አሁን ሰርድ ደግሞ ሶስተኛው ኦፕሬሽን ታይፓችን ምንድነው? rising to a power and extracting root። ስለ ፓወር እና ስለ ሩት ስናወራ ሶስተኛው ካይንድ ኦፍ ኦፕሬሽን ላይ ገብተናል ማለት ነው። ስለዚህ ስለ አዲሽን፣ ሰብትራክሽን፣ ስለ መልቲፕሊኬሽን እና ዲቪዥን ከዚህ ቀደም ተምረናል። አሁን ደግሞ ስለ ምንድነው የምንማረው? ስለ ፓወር እና ሩት ነው የምንማረው። ፓወር እና ሩት። ፓወር ሲል ማን ይጨምራል? ስኩዌር እና ኪዩብ። ኤክስትራክቲንግ ሩት ሲል ደግሞ ማን ነው? ስኩዌር ሩት እና ኪዩቢክ ሩት የሚሉትን ማለት ነው። so in this unit you will learn about raising a given number to the power of 2 and a power of 3 and extracting square root and cubic root of some perfect square and cubes ሲለን ያ ማለት ቁጥሮችን ራይዝ ስናደርግ እኔ given power በዚህ ግሬድ ሌቭል ፓወራችን 2 ይሆንና 3 ይሆነ 2 ከሆነ ስኩዌር 3 ከሆነ ኪዩብ እንለዋለን። ኤክስትራክቲንግ ደግሞ ስኩዌር ሩትስ እና ኪዩቢክ ሩት የሚሉ ነገሮችን ነው እንግዲህ የምንማረው። ኦኬ ስለዚህ ግሩፕ ወርክ እዚህ ላይ ያለ ልክ እንደ መንደርደሪያ አሁን ለምሳሌ የምታዩት ይሄ ሳጥን አለ። እዚህ ላይ አንድ ዩኒት ነው፣ እዚህ አንድ ዩኒት ነው። ኦኬ ስለዚህ ፋክተር ፎርም ይለናል። 1 ታይምስ 1 ስኩዌር ማለት ነው ፓወር ፎርም። እዚህ ደግሞ እዚህ ሁለት አሉ፣ እዚህ ሁለት አሉ። ኦኬ ወደታች ሁለት፣ ሆሪዞንታል ሁለት። ስታንዳርድ ፎርሙ 4 ነው። 1 2 3 4። ፋክተር ፎርሙ 2 ሲባዛ በ2፣ ፓወር ፎርሙ 2 ስኩዌር ይለናል። ስለዚህ እነዚህ ነገሮች የምንመማርበት ዩኒት ወይም ቶፒክ ነው ማለት ነው እንግዲህ። so there is a definition here, the process of multiplying a rational number by itself ማለት ነው by itself is called squaring the number. process of multiplying rational number by itself አንድን ቁጥር በራሱ ማብዛት ማለት ነው። ለምሳሌ 2ን በ2 ስናበዛው፣ 3ን በ3፣ 4ን በ4፣ 5ን በ5 ኤኒ ነምበር በራሱ ነምበር ስናበዛው ምን እንለዋለን? ስኩዌሪንግ ዘ ነምበር እንለዋለን። ኦኬ ወይም ስኩዌር እንለዋለን ባጭሩ ማለት ነው። so for example ለምሳሌ here
ኤ ላይ 1 times 1 is equals to 1 ነው። በስኩዌር የምንድነው in the first square number ይለናል። ቢ 2 times 2 4 ነው። 4 ደግሞ ሰከንድ ስኩዌር ነምበር ይባላል። and ሲ ላይ ደግሞ 3 times 3 9 ነው። third square number 4 times 4 16 fourth square number እያለ ይቀጥላል። አሁን እንደምታዩት ይሄ መጀመሪያ ነው። ለምሳሌ አንድ ነች አለች። እዚህ ላይ 4 አለ 1 2 3 4 ኦኬ 2 ሲባዛ በ2 ማለት ነው። እዚህ ደግሞ 1 2 3 1 2 3 3 በ3 ማለት ነው። እዚህ ጋር ደግሞ 4 አለን ቨርቲካሊ ሆሪዞንታሊ 4 አለን 16 ማለት ነው። ኦኬ so if the number to be multiplied by itself is a, then the product or the result a times a is usually written as a square and is read as አሁን a የተባለ ነምበር በራሱ ብናበዛው a የተባለ ነምበር በራሱ ብናበዛው ለምሳሌ a times a ብንለው a square ይሆናል ይለናል። እንዴት ነው የሚነበበው የቁጥር a the power of 2 a 2 እዚህ ላይ እንበሉን እንዴት ነው የሚነበበው? a squared ብለን ልናነበው እንችላለን። a squared ወይም the square of a ልንለው እንችላለን። the square of a ወይም a to the power of 2 ኦኬ a to the power of 2 እንግዲህ ሶስት አይነት አነባበብ አለው። a squared the square of a to the power of 2 ብንለው ሶስቱም አንድ አይነት ሚኒንግ ነው ያለው ማለት ነው። In geometry, for example, you have studied that the area of a square of a side length a is a times a, or briefly a square እንለዋለን ወይም a squared እንለዋለን ማለት ነው። ኦኬ ኤሪያ የስኩዌርን ኤሪያ ስንፈልግ a times a ነው። a times a ማለት ደግሞ a squared ነው። When the same number is used as a factor for several times, you can use an exponent to show how many times this number is taken as a factor or a base. ለምሳሌ 49 ኒውት ስታንዳርድ ነምበር ፎርም ይባላል። ይሄ 49 ኦኬ 49ን ስንተነትነው እንዴት ነው 7 ስኩዌርድ ወይም 7 the power of 2 ኦኬ ስለዚህ ፓወር ፎርም ይባላል። አጠቃላይ ፓወር ፎርም 7 ስኩዌርድ ማለት ፓወር ፎርም ነው። ሁለት ቁጥር ኮምፖናንት ትባላለች። 7 ቁጥር ቤዝ ትባላለች። ኦኬ 7 ቤዛችን ነች፣ 2 ኮምፖነንት ነች። አጠቃላይ ደግሞ ፓወር ፎርም የስታንዳርድ ፎርም ነው። ስለዚህ 7 2 is read as ይሄው 7 እና 2 እንዴት ነው የሚነበበው? 7 squared or the square of 7 or 7 to the power of 2 ብለን ማንበብ እንችላለን ማለት ነው። ኤግዛምፕል አለን። find the square of the following numbers ለምሳሌ 8 10 14 19 አለን። የነዚህን ስኩዌር እንፈልግ እስኪ። ስኩዌር ማለት እንግዲህ አንድ ነምበር በራሱ ማብዛት ነው ብለናል። እዩት 8 ስኩዌርድ ማለት 8 ሲባዛ በ8 እኩል ነው 64 ነው። 10 ስኩዌርድ ስናደርገው 10 ሲባዛ በ10 100 ነው። 14 ስኩዌርድ ሲሆን 14 ሲባዛ በ14 196 ነው። 19 ስኩዌርድ ሲሆን 19 times 19 which is 361 ይሆናል ማለት ነው። Another example, identify the base, exponent, power form and standard forms of the following expression ይለናል። ለምሳሌ አሁን የተሰጠን 10 ስኩዌር እና 18 ስኩዌር ነው። ኦኬ እዩት ስታንዳርድ ፎርሙ 10 ስኩዌር ሲሆን 100 ነው። 100 ስታንዳርድ ፎርማችን። ፓወር ፎርማችን ደግሞ 10 ስኩዌርድ ነው። ያ ማለት 10 ቤዛችን ነች፣ 2 ኤክስፖኔንታችን ነች። አሁንም 18 ስኩዌር ማለት 324 ነው። 324 ስታንዳርድ ፎርም ነው። and 18 ስኩዌር ደግሞ ፓወር ፎርማችን ነው። 18 ቤዝ 2 ኤክስፖኔንታችን ነች ማለት ነው። ማስታወሻ አለን እዚህ ጋር there is a difference between a squared and 2a እዚህ ላይ አንድ ነገር አይደንቲፋይ ማድረግ ያለባችሁ ነገር a squared እና 2a አብሶሉትሊ የተለያዩ ቁጥሮች ናቸው። To see this distinction, consider the following example of comparison ይላል። ለምሳሌ 30 ስኩዌር ማለት 30 ሲባዛ በ30 which is 900 ነው። 2 times 30 ማለት ግን
60 ነው። ኦኬ አሁን አንድን ቁጥር በራሱ ማብዛትና አንድን ቁጥር በሁለት ማብዛት ማለት አሁን ለምሳሌ 30 ሲባዛ በሁለት ማለት 30 ሲደመር 30 ማለት ነው። 40 ስኩዌር ማለት 40 ሲባዛ በ40 እኩል ነው 1600 ሲሆን 2 ሲባዛ በ40 ደግሞ 40 ሲደመር 40 ጋር እኩል ነው 80 ማለት ነው። 52 ስኩዌር ማለት 52 ሲባዛ በ52 ሲሆን 2704 ይመጣልናል። 2 ሲባዛ በ52 ደግሞ ማለት 52 ሲደመር 52 ማለት ነው 104 ይመጣል። ስለዚህ ሁለቱ ነገሮች የተለያዩ ናቸው ማለት ነው። እሺ Hence, from the above example, you can generalize that a square is equals to a times a and 2a is equals to a plus a are quite different expression. ስለዚህ a square ማለት a times a ሲሆን 2a ማለት ደግሞ a plus a ነው። አሁን እንዳልኳችሁ እዚህ ላይ 2 times 30 ማለት 30 ሲደመር 30 ማለት ነው። Okay. Another definition. A rational number x is called perfect square if and only if x is equals to n square for some n is an element of rational number. Okay, x is equal to n square ካለው ነው perfect square ነው ልንለው የምንችለው። ለምሳሌ አንድ ስኩዌር ሲሆን አንድ ስኩዌር ነው፣ 4 የሁለት ስኩዌር ነው፣ 9 የሶስት ስኩዌር ነው፣ 16 4 ስኩዌር ነው፣ 25 5 ስኩዌር ነው። thus 1 4 9 6 25 እነዚህ ቁጥሮች ምን ይባላሉ? ፐርፌክት ስኩዌርስ ይባላሉ። ኦኬ እነዚህ ምንላቸው? ፐርፌክት ስኩዌርስ 1 4 9 16 25 36 49 64 እያለ ይቀጥላል። ፐርፌክት ስኩዌርስ የሚባሉ ማለት ሰው ማስተዋሻችን ምን ይላል? A perfect square is a number that is a product of rational number times itself and its square root is rational number ይላል። ፐርፌክት ስኩዌር የምንለው ምንድነው? that is a product of rational numbers times itself and its square root is rational number. square rootም rational number የሚሰጥ ከሆነ ፐርፌክት ስኩዌር ልንለው የምንችለው። ለምሳሌ in the table below some natural numbers are given as a value of x. find x square ይለናል። ለምሳሌ አሁን x 1 2 3 4 5 6 7 8 እያለ እስከ 35 ተሰጥቶናል። x ስኩዌር እንፈልጉ፣ ያ ማለት x ታይምስ x እንፈልጉ ነው። 1 ስኩዌር ሲሆን 1 2 ስኩዌር ሲሆን 4 3 ስኩዌር 9 4 ስኩዌር ሲሆን 16 5 ስኩዌር ሲሆን 25 10 ስኩዌር ሲሆን 100 15 እያለ ይቀጥላል። ኦኬ ስለዚህ እንደምታዩት x1 ሲሆን x ስኩዌር 1 ስኩዌር ነው 1 x2 ሲሆን x ስኩዌር 2 ስኩዌር ማለት ነው 2 ሲባዛ በ2 4 xአችን 3 ሲሆን x ስኩዌራችን ደግሞ 3 ስኩዌር ይሆናል 9 xአችን 4 ሲሆን x ስኩዌራችን ደግሞ 4 ስኩዌር which is 4 times 4 is equal to 16 እያለ ለምሳሌ መጨረሻው x 35 ሲሆን x ስኩዌር ማለት 35 ስኩዌር ነው 35 ሲባዛ በ35 1225 ይመጣልናል። ከዛ በቴብል እንደዚህ አድርጎ አስቀምጦታል ማለት ነው። So you have so far been able to recognize the square of natural numbers. You also know that the multiplication is closed in the set of rational numbers. Hence, it is possible to multiply any rational number by itself. ማለት ነው። እንግዲህ ማንኛውም rational number በራሱ ማብዛት ይቻላል። ያ ደግሞ ስኩዌር እንለዋለን ነው የሚለን በአጠቃላይ። ሌላኛው ኤግዛምፕል find x square in each of the following where x is a rational number given us. አሁን ለምሳሌ በፍራክሽን ፎርም ሲሰጠን ነው ደግሞ። ኦኬ ለምሳሌ x አችን 4/3 ተሰጥቶናል። እዚህ ላይ x አችን 1/3፣ እዚህ ደግሞ 3/5፣ እዚህ 0.26 ተሰጥቶናል። አሁን ስኩዌር እንፈልጉ ከተባል ራሱን በራሱ ማብዛት 4/3 ሲባዛ በ4/3 ማለት ነው። እንደምታውቁት x ስኩዌር ማለት 4/3 ስኩዌር ማለት ነው። የማለት 4/3 ሲባዛ በ4/3 which is 4ን በ4 3ን በ3 እናበዛና 16/9 ይሆናል ማለት ነው። 1/3 ስኩዌር ሲሆንስ 1/3 ሲባዛ በ1/3 which is 1 ሲባዛ በ1 ማለት ነው። 3 ሲባዛ በ3 1/9። 3/5 ስኩዌር ሲሆን 3/5 times 3/5 3 times 3/5 times 5 which is 9/25 ይሆናል ማለት ነው። 0.26 ሲሆንስ x square is equal to 0.26
ስኩዌር ሲሆን ይህንን ወደ ፍራክሽን ቀይረው 26 መቶኛ ማለት ነው። ስለዚህ 26 መቶኛ ስኩዌር ሲሆን 26 መቶኛ ሲባዛ በ26 መቶኛ 676 ኦቨር 10ኛ ይሆናል ማለት ነው። ኦኬ ሶ በእንደዚህ አይነት መንገድ መረዳት አለብን ማለት ነው። here is there is a note the square of natural numbers are also natural number የናቹራል ነምበር ስኩዌሩ ራሱ ናቹራል ነምበር ዜሮ ስኩዌር ሲሆን ደግሞ ዜሮ ነው ይላል። ዜሮ ራሱ ስኩዌር ሲሆን ዜሮ ነው። we give no meaning to the symbol zero square I mean 0 the power of 0 meaning የለውም የ0 the power of 0 okay if a is an element of rational number and a is different from 0 then a the power of 0 is equal to 1 ማንኛውም ቁጥር the power of 0 ከሆነ አንድ ነው። ለምሳሌ 100 the power of 0 አንድ ነው። 1000 the power of 0 አንድ ነው። x the power of 0 አንድ ነው። y the power of 0 አንድ ነው። ኦኬ ማንኛውም ነገር the power of 0 ከሆነ አንድ ነው ማለት ነው። for any rational number a times a is denoted by a square and read as a squared or the power of 2 or a squared of a ብለን ቅድም ላይ ያየነው ነው። ኦኬ ስለዚህ ኤክሰርሳይሶች አሉን እነሱን በሌላ ጊዜ የምንሰራቸው ይሆናል ማለት ነው። እያንዳንዳቸውን እስከዛ እናንተ ትለማመዳችሁበታል ማለት ነው። በእነዚህ ሌላኛ ርዕሳችን ምንድነው? ቴረም አለን። ቴረማችን ምን ይላል? the existence theorem እንለዋለን። for each rational numbers x there is a rational number y which is y greater than or equal to 0 such that x square is equal to y ይሆነ ማለት ነው። ኦኬ አሁን ምንድነው የሚለው? ራሽናል ነምበር x አለን በል። ሌላኛ ደግሞ ራሽናል ነምበር ማን አለ? y አለ። y ከማን የበለጠ? ከዜሮ የበለጠ such that x square is equal to y አሁን የሆነ ቁጥር x square is equal to y ተብሎ ተሰጠን y ምንጊዜም ከዜሮ እኩል ሆኖ የሚበለጠ ነው። አንድን ቁጥር ስኩዌር ስናደርገው ምንጊዜም ከዜሮ በላይ ነው። ባጭሩ ከዜሮ በላይ ነው። ኔጌቲቭም ይሁን ፖዚቲቭ ምንጊዜም ስኩዌር ሲሆን ከዜሮ በላይ ነው። ለምሳሌ x 9 ተሰጥቶናል። x ስኩዌር yአችን ስንት ይሆናል ማለት ነው? y ማለት x ስኩዌር ጋር እኩል አይደለ? y ማለት x ስኩዌር ነው። ስለዚህ 9 ስኩዌር ማለት ነው። ይሄ እኮ ማለት y x ስኩዌር ስለሆነ x ፈንታሊ ይችን አመተን እዚህ እንተካታለን። ስለዚህ 81 ይሆናል። b ደግሞ x 0.5 አለ። yአችን ማለት x ስኩዌር ስለሆነ 0.5 ስኩዌር which is 0.25 x እዚህ ላይ ኔጌቲቭ 17 አለ። y ማለት ኔጌቲቭ 17 ስኩዌር ነው 289። አያችሁ ኔጌቲቭም ስኩዌር ሲሆን ፖዚቲቭ ነው የሚሆነው። እዚህ x 7/11 አለ። ዜን yአችን 7/11 ዘ ስኩዌር is equal to 49/1 ይሆናል። ያ ማለት እዚህ ላይ ሲያጠቃልለው ፕሮዳክቱ ወይም ስኩዌሩ ምንጊዜም ከዜሮ በላይ ነው። ኔጌቲቭም ቢሆን ፖዚቲቭም ቢሆን ከዜሮ በላይ ነው ይለናል። ስለዚህ rough calculation could be carried out for approximating and checking the result in square rational numbers such as approximation depends on rounding of decimal numbers as it will be seen from the following example ይለናል። እዚህ ጋር ለምሳሌ find the approximate value of x square in each of the following አሁን የx ቫልዩ እዚህ ላይ 3.4 9.7 and 0.026 ተሰጥቶናል። የዚህን ምን ፈልጉ ነው የሚለው? ስኩዌሩን ፈልጉ ነው የሚለው። ይሄን ስኩዌር አድርጉ፣ ይሄን ስኩዌር አድርጉ፣ ይሄን ስኩዌር አድርጉ። ኦኬ ስለዚህ ስለ አፕሮክሲሜሽን ወይም ስለ ማጠጋጋት ነው የሚያወራን እዚህ ላይ። ለምሳሌ 3.4 ማለት ሲጠጋጋ ወደ 3 ነው የሚጠጋ ይሄ ቁጥር። ስለዚህ 3.4 ስኩዌር ሲሆን ኦልሞስት 3 ስኩዌር እንደማድረግ ነው 9 ራውንድ ስናደርገው ወይም አፕሮክሲሜት ማጠጋጋት ማለት ነው። 9.7ን ወደ ስናጠጋጋው ወደ ናቹራል ነምበር ሲጠጋጋ ወደ 10 ነው የሚጠጋ ቁጥር። ስለዚህ 9.7 ስኩዌር ማለት 10 ስኩዌር ማለት ነው። እኩል ነው 100። 0.026 ደግሞ ሲጠጋጋ 0.03 ይሆናል። ኦኬ thus 0.026 ስኩዌር ሲሆን 3/100 አሁን 0.03 ማለት 300ኛ ነው። ስኩዌር ስናደርገው 0.009 ይሰጠናል ማለት ነው።
ስለዚህ ራውንዲንግ ወይም አፕሮክሲሜሽንም ተጠቅመን ስኩዌር ቫልዩን መፈለግ እንችላለን። ኦኬ ሌላኛው use of table of value of squares ይለናል። use of tables of value of squares to find the square of rational numbers when it is written in the form of a decimal is tedious and time consuming work። አሁን ስኩዌር የሆነ ነምበር ስኩዌሩን ስንፈልገው አሰልችና ጊዜ ፈጅ ነው ባጭሩ። To avoid this tedious and time consuming work, a table of square is prepared and presented in numerical table at the end of this book. እዚህ መጽሐፍ ላይ መጨረሻው ፔጅ ላይ ስኩዌር ቴብል ተዘጋጅቷል ነው የሚለው። መጨረሻው ላይ መጽሐፉ መጨረሻ ላይ በቴብል ወይም ምን የሚላል ለመሰላችሁ አንዳንድ ደብተሮች ላይም አለ መጨረሻው ገረበንዳ ላይ ደብተሩ ገረበንዳ ላይ ስኩዌር ነምበሮች አሉበት። ልክ በእንደዚህ አይነት በሳጥን ተቀምጧል። ምክንያቱም ማብዛት አሰልች ስለሆነ በቴብል የተቀመጠ ቁጥር አለ ነው የሚለው። In this table, the first column headed by X lists numbers starts from 1. The remaining columns are headed respectively by the digit 0 to 9 ይለናል። ስለዚህ ይሄ ምን ላይ ነው? ቴብል ላይ ያለ ነገር ነው። ቴብል ላይ ያለን ለምሳሌ እዚህ ላይ ተመልከቱት። አሁን ምን ይለናል? በኤክስ ላይ 1 2 2.5 3 4 5 ተብሎ ተሰጠን። በዚህ ምንድነው የሚባለው ኮለመን ማለት ነው። ኮለመን ቨርቲካሉ ማለት ነው። ሆሪዞንታሉ ደግሞ 0 1 2 3 እያለ ቀጠለ። ስለዚህ 2.5 ይባዛ በ4 አሁን ካልኩሌት ለማድረግ አሰልች ስለሆነ ቴብል ላይ ተቀምጧል። ቴብል ላይ 6.452 ብሎ አስቀምጦታል ይለናል። ኦኬ ስለዚህ ቴብሉ የሚዋራ እንደዚህ አይነት ፎርም ለምሳሌ ቴብል ኦፍ ስኩዌርስ ይለናል። እንደዚህ ሆኖ የተቀመጠ ነው የሚለው። ስለዚህ ይሄ ያው ለመስራት እንትን ላለ ማለት ነው። አሁን ለምሳሌ እዚህ ላይ 2.54 ስኩዌር ሲሆን 6 ነጥብ ስንት ይለናል? 6.452 ይለናል። ሶ ይሄን ካልኩሌት ማድረግ አሰልች ስለሆነ ነው በቴብል የተቀመጠ እንጂ ካልኩሌት ማድረግ ይቻላል። ሶ እኛም መልመድ ያለብን በቴብል ጥገኛ መሆን ሳይሆን ራሳችን እንዴት ካልኩሌት ማድረግ እንችላለን የሚለው ላይ ነው ትኩረት ማድረግ ያለብን። ምክንያቱም ፈተና ላይ ወይም ሌሎች ላይ ስንጠይቅ ያን ቴብል ይዘነው አንገባም። ስለዚህ እንዴት ካልኩሌት ማድረግ እንዳለብን እንዴት ማስላት እንዳለብን በራሳችን መልመድ አለብን ነው። ኦኬ ስለዚህ የቴብል ዛት ማች ኢምፖርታንት አይደለም። ቢኮዝ እንዴት ካልኩሌት ማድረግ እንዳለብን በራሳችን መለማመድ እንጂ በቴብሉ ዲፔንድ መሆን የለብንም ማለት ነው። ሌላኛው ኤግዛምፕል ፋይንድ ዘ ስኩዌር ኦፍ ዘ ነምበር 4.95 ይለናል። Do rough calculation and compare your answer with the value obtained from the table. ኦኬ ስለዚህ 4.95 ወደ 5 ነው ሲጠጋጋ 5 ስኩዌር 25 ነው። ስለዚህ ስኩዌር ሲሆን 25 ነው ማለት ነው። አሁን እዚህ ስለ ራውንዲንግ ነው። ስለ ራውንዲንግ ማለት ማጠጋጋት ወደ 5 አጠጋግቶ ስኩዌር ሲያደርገው 25 መጣ ይለናል። ኤግዛክት ነምበሩ ግን 25 አይደለም። ምክንያቱም 4.95 ሲባዛ በ4.95 ቫልዩ ሌላ ነው። 25 ሳይሆን ከ25 ያነሰ ነው። ምክንያቱም ይሄ ቁጥር ስናወዳደረው 4.95 ማለት ኦልሞስት 5 አልሞላም። ስናጠጋጋው ግን ወደ 5 የተጠጋ ነው። ስለዚህ ስኩዌሩም 25 ሳይሆን ወደ 25 የተጠጋ ነው የሚሆነው ነው። ስለዚህ ቫልዩ ትክክለኛ ቫልዩ የት ነው ያለው? find the row which starts with 4.9 ይለናል። find the column headed by 5 ይህ ቴብሉ ላይ ያለው ነው። ቴብሉ ላይ እንዴት እንደሚሰራ ነው የሚያሳየን። ቴብሉ በአጋጣሚ ስለሌለኝ ነው እዚህ ላይ ያላሳየኋችሁ ማለት ነው። ስለዚህ ኤግዛክት ቫልዩ ስንት ነው የሚመጣ? 24.5025 ነው ኤግዛክት ቫልዩ። ሶ እዚህ ላይ ያለውም አጠቃላይ ቴብል እያየን እንድንሰራ ነው የሚያዝዘን። ቴብሉ እዚህ መጽሐፍ መጨረሻው ላይ ያለልን እሱን እያየን ቸክ ማድረግ እንችላለን ነው የሚለን ማለት ነው። ሶ the next main important topic is square root of rational number። አሁን ስለ ስኩዌር ነው ስናይ ቆየን። አሁን ደግሞ ስኩዌር ሩቱን እንፈልጋለን። ስኩዌር ሩት 81 የማን ስኩዌር ሩት ነው? ወይም ስኩዌር ሩት ኦፍ 81 ስንት ነው? የ3 24 ስኩዌር ሩት ስንት ነው? የ1/4ኛ ስኩዌር ሩት እና ይህን መሳሰሉት ነምበሮች ስኩዌር ሩቱ ምንድነው
የሚለውን ነገር ነው የምናየው እንግዲህ በዚህ ቶፒክ ውስጥ so far you have studied the meaning of x square when x is a rational number. It is now logical to ask whether you can go in reverse ያ ማለት in opposite direction ማለት ነው or not. In this subunit you will answer this and related question in more systematic manner. ስለዚህ እነዚህን ነገሮች የምንመልስበት ቶፒካችን ነው ማለት ነው። እነዚህን ጥያቄዎች የምንመልስበት ቶፒካችን which is called square root of rational number ይለናል ማለት ነው። So the definition of square roots for any two rational numbers a and b. If a square is equal to b ከሆነ a square ማለት ከb ጋር እኩል ከሆነ then a is called the square root of b ይባላል። ኦኬ a square ከb ጋር እኩል ከሆነ a ምንድነው ስሙ? የb square root ነች። ለምሳሌ 4 is the square root of 16 ያ ማለት 16 square root ስናስገባው 4 ይሰጠናል ማለት ነው። ወይም 4 square ማለት 16 ማለት 5 is a square root of 25 that means 5 square is equal to 25 ማለት 6 is the square root of 36 since 6 square is equal to 36 ስለሆነ ማለት 7 is the square root of ስንት ነው? 49 ምክንያቱም 7 square 49 ስለሆነ 8 is the square root of 64 ኦኬ 8 square 64 ስለሆነ ይለናል። ሌላኛው ኤግዛምፕል ስናይ the area of a square is 49 ሜትር ስኩዌር ነው። what is the length of each side? እንግዲህ ስኩዌር ከሆነ ሳይዶቹ ሁሎችም እኩል ናቸው። ኤስ ነው ያላቸው ሁሎችም። ይሄ ሌንግዝ ከዚህ ሌንግዝ ጋር ይሄ ሌንግዝ ከዚህ ሁሉም አራቱም ሳይዶች እኩል ይሆኑ ማለት ነው። የስኩዌር ኤሪያ ደግሞ ሲፈለግ ሌንግዝ ሲባዛ በሌንግዝ ነው የስኩዌር ወይም ካሬ የምንለው ማለት ነው። ስለዚህ ሌንግዝ ታይምስ ዊድዝ is equal to ኤሪያ ይለናል። በስኩዌር ጊዜ ግን ሳይድ ታይምስ ሳይድ which is 49 ነው። s square is equal to 49 ስለዚህ የ49 ስኩዌር ሩቱ ማን ነው? 7 ነው ማለት ነው። so the answer is 7. the length of each side is 7 meter. This is one way to express mathematical relationship. 7 is the square root of 49 because 7 square is equal to 49 ስለሆነ ማለት ነው። ማስተዋሻችንን እንየው። The notation square root of square root is the inverse of the notation the square of a number. The square of a number inverse the square root is ነው። The operation extracting square root is the inverse of the operation of squaring. የስኩዌሪንግ inverse extracting square root ማለት ነው። In the extracting square roots of rational numbers, first decompose the number into a product consisting of two equal factors and take one of equal factors as a square root of the given number. Okay, ይህን ስቴፕ ተከትለን ነው የምንሄደው ማለት ነው። አራተኛ the symbol or the notation for a square root is ይህን ይመስላል። ይህ ስኩዌር ሩት የምትል ሲምቦል ነች። is called radical sign እንላታለን። ራዲካል ነች የምትጠቁመው ስኩዌር ሩት የሚለውን ሳይን ነው የምትጠቁመልን። so for b greater than 0 greater than or equal to 0 the expression radical b ይለናል። is called the radical b and the number b is called radicand ይባላል። b radicand ሁለቱም አንድ ላይ ደግሞ ራዲካል b ወይም ስኩዌር ሩት ኦፍ b ይባላል። በሌላ አገላለጽ ስኩዌር ሩት ኦፍ b ወይም ራዲካል b እንለዋለን። b ምን ትባላለች? ራዲካንድ ትባላለች። b ምን መሆን አለባት? ከዜሮ እኩል መሆን ወይም መብለጥ መቻል አለባት። ከዜሮ በላይ ነው ራዲካል ውስጥ ያለው ቁጥር ወይም ፖዚቲቭ ነው መሆን ያለበት። ኦኬ ኔጌቲቭ ቁጥር ራዲካል ውስጥ አይገባም፣ ፈጽሞ አይገባም። ስለዚህ the relation of squaring and square root can be expressed as follow. n square ስናደርገው squaring ማለት ነው። n ወደ a square ስንቀይረው squaring is equal to b. b ግን ምን መሆን አለበት? ከዜሮ መብለጥ መቻል አለበት ወይ እኩል መሆን ወይ መብለጥ። ምክንያቱም n ነምበር ስኩዌር ሲሆን ፖዚቲቭ ቁጥር ስለሚሰጠን። n ደግሞ ወደዚህ ስናዞር a ስኩዌርን እንግዲህ ዳይሬክሽኑን ይሄ ቀስቱን ይወት እዚህ ላይ ቀስቱ ይሄን ደግሞ ወደዚህ ስንመልሰው a ስኩዌርን ወደ a ስንመልሰው ስኩዌር ሩት ይባላል ወይም extracting roots እንለዋለን ማለት ነው። so a is the square root of b which is written as a is equals to radical b ብለን እንጽፋለን ማለት ነው። so find the square root of x if x is
100 125 169 256 625 1600 ቢሆን እስቲ ስኩዌር ሩቱን ፈልጉት። 100 ስኩዌር ሩት ውስጥ ሲገባ ስንት ይሆናል? ኦኬ ስለዚህ x 100 ከሆነ 10 ሲባዛ በ10 ነው። x ማለት 10 ስኩዌር ነው። ዘ ስኩዌር ሩት ኦፍ 100 10 ነው ማለት ነው። የ125 ስኩዌር ሩት ማን ነው? 125 ሊል ፈልጉ አይደለም እዚህ ላይ 225 ነው። የ125 ስኩዌር ሩት የለውም። 125 ስኩዌር ሩት የለውም። 225 ብላችሁ አስተካክሉት። ስለዚህ 225 ማለት 15 ሲባዛ በ15 ነው። x ስንት ይሆናል? 15 ስኩዌር። ስለዚህ the square root of 225 is 15 ወይም 15 is the square root of 225 ነው ማለት ነው። 169 ደግሞ የ13 ነው። 256 የ16 625 የ25 1600 የ40 ስኩዌር ሩት ነው ማለት ነው። ስለዚህ ምን ማለት ነው? the square root of 1600 is 40 ወይም 40 is 40 times 40 is 116 እንለዋለን። ወይም the square root of 1600 is 40 ብለን ኤክስፕረስ ማድረግ እንችላለን ማለት ነው። ኦኬ ሶ ኤክሰርሳይሶች አሉን። እነዚህን ተለማመዱባቸው። ኦኬ ኔክስት አሁን እዚች ላይ እስቲ ቻሌንጂንግ ፕሮብለም የምትለውን ኮንሰፕት ወይም የሆነ ሂንት ሰጥቻችሁ ልለፍ እስቲ። ለምሳሌ አሁን x over y minus 2 ቢሆን find the radical of x square over y square plus y square over ምንድነው የሚለን? x square ነው የሚለን። ስለዚህ የዚህን ዋጋ እንድንፈልግ ነው የሚያዝዘን። ኦኬ ስለዚህ እንዴት አድርገን ነው የምንሰራው? እዚህ ጋር እንግዲህ x over y minus 2 ሆነ እዚህ ላይ x over y the whole square ማለት ነው ባጭ። ተዛይችን ቁጥር አመተን እዚህ ውስጥ እናስገባታለን እንዳለች። ይቺ ደግሞ y over x the whole square ነው። ስለዚህ 1 over minus 2 the whole square አድርገን እንደምራለን እንቀንሳለን። ስንት ይመጣል እዚህ ውስጥ? 17 አራተኛ አንደር ራዲካል ኦፍ 17 አራተኛ ከዛ 4 ትወጣልናለች ተስኩዌር ሩቱ። ስለዚህ ሩት 17 ኦቨር 2 አንሰሩ ይሆናል ማለት ነው። ሩት 17 ኦቨር 2 ከምን ከራዲካል ውጭ ሆና ማለት ነው። እንደዛ ሆኖ ይመጣልናል። ይሄን ደግሞ እዚህ ላይ ሲምፕሊፋይ አድርጉት ይላል። ራዲካል በስኩዌሯ መጣፋት ይችላል። እዚህም ራዲካል በስኩዌሯ መጣፋት ይችላል። ኦኬ ስለዚህ 81 ሲደመር 49 እንደማለት ነው። ስለዚህ በዛ መንገድ መስራት እንችላለን ማለት ነው። ኦኬ definition እስቲ እንይዝልን። if a number y greater than or equal to 0 is the square of a positive number x greater than or equal to 0 then the number x is called the square root of y ይባላል። ያ ማለት x is equal to root y ተብሎ ከተጻፈ x is the square root of y ኦኬ x is the square root of y ቀደም ላይ አሁን 100ን ጽፈን ነበር 625 49 ለምሳሌ የሆነ ኤሪያ ስንፈልግ 49 መጥቶ ታስታውሳችሁ። ስለዚህ 7 is the square root of 49 10 is the square root of 100 ኦኬ 25 is the square root of 625 እያል ስንሰራ ነበር። ሶ እሱ ነው በዚህ ኤክስፕረስ የተደረገው። እሺ ሶ እዚህ ላይ ኤግዛምፕሎች አሉ። ለምሳሌ find the square root of 0.01 አሁንም 0.81 0.6889 እያለ አሁን ትንሽ ወሰብሰብ ያለ የሚመስል ቁጥር ተሰጥቶናል። 0.01 ማለት 0.1 times 0.1 ነው። ስለዚህ 0.1 ሆኖ ይወጣል። ስለዚህ 0.1 is the square root of this number 0.25 ማለት ደግሞ 0.5 times 0.5 አንድ ራዲካል ውስጥ ነው ማለት ስለዚህ 0.5 ይሆናል። 0.81 ማለት ደግሞ 0.9 times 0.9 0. ስንት ይሆናል? 9 ይሆናል ማለት ነው መልሱ። ይሄም እንደዚህ ወይም ሌላ ቀለል ባለ ሜተድ እንዴት አድርገን እንስራው? 0.01 ማለት
ስንት ማለት ነው? 1/100ኛ ማለት ነው። 1/100ኛን ከሩት አውጡት። 1 ከሩት ስትወጣ 1 ሆና ነው የምትወጣው። 100ኛ ደግሞ ከሩት ስትወጣ 10 ትሆናለች። ስለዚህ ከሩት ሲወጣ 1/10ኛ ሆነ። 1/10ኛ ማለት 0.1 ማለት ነው። 0.5 ማለት 25/100ኛ ማለት ነው። 25/100ኛን ሩት ውስጥ ስከቱት 25 5 ሆና ትወጣለች። 100ኛ ያልነው ደግሞ 100 10 ሆና ትወጣለች። ስለዚህ 5/10ኛ ማለት 0.5 ነው። ሶ በዛ አይነት መልኩ ካልኩሌት ማድረግ እንችላለን ማለት ነው። ኦኬ the next topic is a square root of perfect squares. perfect squares የሆኑትን ስኩዌር ሩታቸውን መፈለግ። ለምሳሌ perfect squares የሚባሉት 64 81 የሚባሉ ቁጥሮች 6 25 400 እነዚህ ስኩዌር ሩትስ ይባላሉ። እዚህ ጋር ማስተዋሻ አለ። the following property of squares are important. ab square ማለት ምን ማለት ነው? a square times b square ማለት ነው ባጭሩ። ab square ማለት a ንም ስኩዌር ያደርጋል b ንም ስኩዌር ያደርጋል። a the power of b whole square ማለት a square over b square ይቺ ስኩዌር ይሄንን ታበዛለች ይሄንን ታበዛለች። where b differ from 0 መሆን አለበት። ታሃት በምን ጊዜም ከዜሮ የተለየ መሆን አለበት ዲኖሚኔተር። ኦኬ ለምሳሌ 2 times 3 whole square ማለት 2 square times 3 square ለየብቻው ገብቶ ያበዛል። ስለዚህ 36 ሆነ ማለት ነው። ወይም 2 ሲባዛ በ3 ማለት 6 ነው። 6 ስኩዌርም 36 3 አራተኛ ማለት 3 ስኩዌር over 4 square which is 9 over 16. Okay, remember a number is called perfect square if it is the square of a rational number. The following properties are useful to simplify square roots of numbers. Property of square root is for a greater than or equal to 0 and b greater than or equal to 0 የሆኑ ፕሮፐርቲዎች አሉን እዚህ ጋር። ለምሳሌ if አሁን እነዚህን ቁጥሮች መጀመሪያ ይሄንን ኮንዲሽን ውሰዱ። a and b ከዜሮ የበለጡ ቁጥሮች ናቸው። ከዜሮ እኩል የሆኑ የበለጡ ወይም ፖዚቲቭ ቁጥሮች ናቸው። a እና b ፖዚቲቭ ከሆኑ if root a and root b represent rational number represent አደረጉ then root ab ማለት root a times root b ማለት ነው። ቀደም ስኩዌር ስናደርገው ውስጥ እየገባች እንደምታበዛ ሁላ ራዲካሏም ለየብቻ ማድረግ እንችላለን። ኦኬ ስለዚህ root ab ማለት root a times root b ማለት ነው። root a over b ማለት ደግሞ root a over root b ለየብቻው ማድረግ እንችላለን። b ከማን መለየት አለበት? ከዜሮ መለየት አለበት። ዲኖሚኔተር always differ from 0 መሆን ስላለበት ማለት ነው። so determine whether each of the following number square perfect square or not. perfect square መሆን አለመሆኑን አይደንቲፋይ አድርጉ። 36 is a perfect square because 6 times 6 is 36 ስለሆነ 81 also perfect square ነው። ለምን? የ9 ብዜት ነው። 49 የ7 ስኩዌር ነው። 49 25ኛም ፐርፌክት ስኩዌር ነው። 7 5ኛ ማለት ነው። ኦኬ ስለዚህ ፐርፌክት ስኩዌር ያልሆነ ቁጥር እዚህ ላይ ስንፈልግ 11 ፐርፌክት ስኩዌር አይደለም፣ 7 ፐርፌክት ስኩዌር አይደለም። 7 is not a perfect square since there is no rational number whose square is equals to 7 የሚሆን rational number የለም። so in order to in other word there is no rational numbers n such that n square is equal to 7 ሊሰጠን የሚችል n የተባለ ቁጥር የለንም ማለት ነው። ወይም የሆነን ቁጥር ስኩዌር አድርገን 7 ሊሰጠን የሚችል ቁጥር ስለሌለ 7 is not a perfect square. 11 also is not a perfect square since there is no rational number whose square is equal to 11 ይሆናል። ወይም n square is equal to 11 ብለነው 11ን ሊሰጠን የሚችል ቁጥር የለም። ራሱን በራሱ አባዝቶ 11 ሊሰጠን የሚችል ቁጥር የለንም። that is why 11 and 7 is not a square perfect square እንትን ማንላቸው ለዛ ነው። ሌላው ደግሞ use prime factorization and find the square root of each of the following numbers ይላል። prime factor መተንተን ማለት ነው ባጭሩ። ተንተነን ምኑን መፈለግ? ስኩዌር ሩቱን መፈለግ። ለምሳሌ 324 400 እና 484 ተሰጥተውናል። 324 ሲተነተን 2 ሲባዛ በ2 ሲባዛ በ3 ሲባዛ በ3 ሲባዛ በ3 ሲባዛ በ3 ነው።
Now arrange the factors so that 324 is the product of two identical set of prime factors. የሁለት እና የሶስት ፕራይም ነምበሮች ብዜት ነው 324ን ይሰጣል። ስለዚህ 324 ማለት ስንተነት ነው እንግዲህ እንደዚህ ነው። ለሁለት ስናከፍለው 162 162 ለሁለት ሲካፈል 81 81 ለሁለት አይካፈልም ለሶስት ግን ሲካፈል 27 27 ለሶስት ሲካፈል 9 9 ለሶስት ሲካፈል 3 ኦኬ። ስለዚህ 3 3 3 3 2 2 ሶ እዚህ ላይ 3 2 ሲባዛ በ3 ሲባዛ በ3 18 እዚህ ላይ 3 ሲባዛ በ3 ሲባዛ በ3 አይምን 2 ሲባዛ በ3 ሲባዛ በ3 18 ስለዚህ 18 ስኩዌር ማለት 324 ነው ማለት ነው። ሶ 324 is a perfect square number because 18 ስኩዌር 324 ስለሆነ ማለት ነው። 400ንም ልክ እንደዛው መተንተን 400 ነው ለሁለት ስናካፍለው 200 ለሁለት ሲካፈል 100 100 ለሁለት 50 50 ለሁለት 25 25 ለ5 5 ይሰጠናል። ስለዚህ እንዴት አድርጎ ተነተነ? 2 ሲባዛ በ2 ሲባዛ በ5 ሲባዛ 2 ሲባዛ በ2 ሲባዛ በ5 20 ሲባዛ በ20 20 ስኩዌር which is 400 ነው ማለት ነው። 484ንም እንደዚሁ መተንተን 2 ሲባዛ በ11 ሲባዛ 2 ሲባዛ በ11 22 ማለት ነው። 22 ታይምስ 22 484 ይሰጠናል ይለናል ማለት ነው። ስለዚህ ፕራይም ፋክተራይዜሽን በመጠቀም ወይም በመተንተንም ስኩዌር ሩትን መፈለግ እንደምንችል ነው የሚያመላክተው ማለት ነው እዚህ ጋር ኦኬ። and ሌላኛ ቶፒካችን እዚህ ጋር ምን ይለናል? using a square root tableም አለ the same table which you can use to determine the square root of a number you can use to find the approximate square roots of a number ይላል። ለምሳሌ find 17.89 from numerical table። አሁን ይሄን እንዴት ማወቅ እንዳለብን ለማስረዳት ነው እንጂ ቅድም እንደነገርኳችሁ ቴብሉ መጽሐፉ መጨረሻ ላይ ያለው ቴብል አብሮን አይሄድም። የትኛውን ቦታ ራሳችን እንዴት ካልኩሌት እንደምናደርግ መልመድ እንጂ ቴብል ይዘን አይደለም ምላሽ የምንሰጠው ኦኬ። ግን ቴብሉ ላይ እንዴት ካልኩሌት እንደሚደረግ እዚህ ላይ የተወሰኑ ስቴፖች አሉ። በአጋጣሚ ቴብሉ ስለሌለ እኔ ያላሳየኋችሁ አሁን ያን ያህል ኢምፖርታንትም ስላልሆነ ብዬ ስላላሰብኩት ነው ያላመጣሁት ማለት ነው። ለምሳሌ እዚህ ላይ ምን ይላል? ሩት 17.89 ማለት 4.23 4.23 ለምሳሌ 17.8ን ከቴብል ላይ እንፈልጋለን። መጨረሻው ያለው መጽሐፉ ላይ ከቴብሉ 17.89ን ከፈለግን በኋላ ፈርስት ወደዚህ እንሄዳለን 4.2 አለ ወደዚህ ደግሞ እንሄድና 3 ስለዚህ 4.2 3 ኦኬ። ለምሳሌ እዚህ ላይ የሆነ ቁጥር ቢሆነው እዚች ላይ መልሱ ማን ይሆናል? የዛ ስኩዌር እዚች ሳጥን ውስጥ ያለው የዛ ሳጥን ስኩዌር ሩቱ ማን ነው? 4.2 4 4.2 5 4.2 6 ለምሳሌ እዚች ሳጥን ላይ ያለው ስኩዌር ሩት ሲሆን ስንት ነው? 3.02 ኦኬ። እዚች ላይ ቢሆንስ 3.03 አይነት አሰራር ነው ያለው ነው። ቬሪ ሲምፕል ነው። በጣም ሲምፕለስት አሰራር ነው ያለው። የመጀመሪያ ቁጥሮችን ከዚህ እንወስዳለን ከዛ ቀጥሎ ያለውን ሬንጅ ይሄን እንወስዳለን ማለት ነው እና አፕሮክሲሜት ቫልዩን ነው የሚያስቀምጠው ኦኬ። ስለዚህ እዚህም 10.59ም እንዴት ካልኩሌት እንደሚደረግ ይነግረናል እዛው ቴብሉ ጋር ማለት ነው። ሶ ይሄ የሚዋረው እንግዲህ ቴብሉ ጋር ተጠቅመን እንዴት አድርገን ስኩዌር እነዚህ ፐርፌክት ስኩዌር ያልሆኑ ነምበሮችን እንዴት አድርገን አፕሮክሲሜት አድርገን ከስኩዌር ሩት ማውጣት እንችላለን ነው የሚለን ማለት ነው። እኛ ግን አፕሮክሲሜት አድርገን ካልኩሌት ማድረግ እንችላለን ኦኬ። ለምሳሌ 83 ማለት በማንና በማን መካከል ነው ያለው? በ81 እና በመቶ መካከል ነው ያለው 83 ማለት 81 የ9 ስኩዌር ፐርፌክት ስኩዌር ነው ወይም 9 ሲባዛ በ9 81 ነው 10 ሲባዛ በ10 100 ነው
ስለዚህ በ9 እና በ10 መካከል ነው ማለት ነው የዚህ የ81.6 ስኩዌር ሩት ያለብለን አፕሮክሲሜት እያደረግ ካልኩሌት ማድረግ እንችላለን ማለት ነው። to find the square root of a number greater than 100 you can use a method of illustrating by the example ይለናል። እዚህ ጋር የሆነ ኤግዛምፕል አለ። ለምሳሌ ከመቶ በላይ የሆኑ ቁጥሮች find the square root of each of the following ይለናል። ለምሳሌ ይሄ 6496 እና 9801 አለ። ኦኬ ስለዚህ ምን እናደርገዋለን? በመቶ ወደ መቶ እናካፍለዋለን። ለምሳሌ 6492ን ለመቶ ስናካፍለው 64.6 ሲባዛ በመቶ ማለት ነው የቁጥር መቶ ለብቻው 10 ሆና ትወጣለች። 64.96ን እንፈልጋለን ከቴብል ላይ ከፈለግን በኋላ ስንት እናገኛለን? 8.06 እናገኛለን። መቶ ሲወጣ ደግሞ 10 ስለዚህ 80.6 ይሆናል ማለት ነው። አሁንም 98 80 የሚለውን ስኩዌር ሩቱን ስንፈልግ በመቶ እናበዛዋለን ወይም ለመቶ አካፍለን እናበዛዋለን። ያ ማለት የቁጥር በሌላ ሲገለጽ 98.80 ታይምስ 100 ማለት ነው። ኦኬ ስለዚህ ለየብቻው እናደርገዋለን። 98.8 አንድ ራዲካል እንዲሁም 100 አንድ ራዲካል 100 10 ሆና ትወጣለች። 98.8 ደግሞ 9.94 ይሆናል። በ10 ስናበዙ 99.4 ሆኖ እናገኘዋለን ማለት ነው። እንደዚህ አይነት ሜትዶችን በመጠቀም ከመቶ በላይ የሆኑ ቁጥሮችን ምን ማድረግ እንችላለን ማለት ነው? ካልኩሌት ማድረግ እንችላለን ማለት ነው። እዚህ ደግሞ find the square root of each of the following numbers by using the table ነው የሚለን። ብዙ ጊዜ እዚህ ላይ እንግዲህ ቴብሉን በመጠቀም ነው የምንሰራው። ቴብሉን በመጠቀም ኦኬ ለምሳሌ እንዴት ነው የሚለን እዚህ ላይ 98.41 ማለት 9.92 ነው የሚለው ከቴብሉ ላይ 9841 ደግሞ ቅድም በሰራነው አማካኝነት 98.4 ሲባዛ በመቶ እናረግና መቶን ለብቻው 10 ሆና ትወጣልናለች። 98.4ን ደግሞ ከቴብል ላይ ስንፈልገው 9.92 ይሆንልናል። ስለዚህ 99.2 መልሱ ይሆናል ማለት ነው። በዚህ መሰረት ሌሎችንም እንሰራለን ማለት ነው። ኦኬ ሌላኛውና ሞስት ኢምፖርታንት ቶፒክ በዚህ ዩኒት ላይ ያለ ኪዩብ ኤንድ ኪዩቢክ ሩት የሚል ይሆናል ማለት ነው። ኪዩብ ኦፍ ነምበርስ እንግዲህ ቀደም ስኩዌር ነው ስናደርግ የነበረ። ስኩዌር ራሱን 2 ጊዜ ነው ስናበዛ የነበረ። አሁን ደግሞ ኪዩብ ራሱን 3 ጊዜ ማብዛት። if the number to be cubed is a then the product a times a which is usually written as a the power of 3 and it is read as a cubed ተብሎ ይነበባል። for example 3 cubed ሲሆን 27 ይሰጠናል because 3 times 3 times 3 27 ስለሆነ ማለት ነው። okay so the product 3 times 3 times 3 can be written as 3 cubed and which is read as 3 cubed ብለን እናነበዋለን። okay ወይም 3 the power of 3 ማለት እንችላለን። okay እዚህ ላይ ግሩፕ ወርክ አለን። እነዚህ የዚህን ግሩፕ ወርክ መሰረት በማድረግ ነው ስር ያሉትን ሁላ የምንወያይባቸው ማለት ነው። ዴፊኒሽን አለን። a cube number is a result of multiplying a rational number by itself then multiply by the number again መጀመሪያ በራሱ አበዛ ነው፣ አሁንም በራሱ ደገም ነው ማለት ነው። 3 ጊዜ አንድን ቁጥር 3 ጊዜ በራሱ ማብዛት ኪዩቢክ ወይም ኪዩብ ነምበር ይባላል። ለምሳሌ 1 ሲባዛ በ1 ሲባዛ በ1 1 ፈርስት ኪዩብ ነምበር ይቺ ነች። 2 ሲባዛ በ2 ሲባዛ በ2 8 ሰከንድ ኪዩብ ነምበር ይሄ ነው። ኦኬ እንደምታዩት እዚህ 2 2 2 2 አለ ሲባዛ እዚህም 2 2 2 አለ እዚህም 2 2 አለ ስናበዛው ጠቅላላ ስንት ይመጣል? 8 ይሆናል። እዚህ ደግሞ 3 ታይምስ 3 ታይምስ 3 ኦኬ ስለዚህ 27 ሰርድ ኪዩብ እንለዋለን። 27 እዚህ 1 2 3 1 2 3 ራሱን 3 ጊዜ ማብዛት ማለት ነው። ኦኬ ራሱን 3 ጊዜ ማለት እዚህ አንድ አለ እዚህ አንድ አለ እዚህ አንድ አለ ይሄ ሲባዛ በዚህ ሲባዛ በዚህ 27 ይመጣል። ኦኬ ስለዚህ እንደዛ ነው። አሁን እንዴት ነው እዚህ ላይ 27 የመጣው ነው? ቁጥር እስቲ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 ይሄ ደግሞ ስንት መምጣት አለበት? 8 እዚህ 4 አለ እዚህ 4 አለ። ኦኬ
ስለዚህ እዚህ ላይ ትንሽ ኤረር አለ ማለት ነው። 2 ሲባዛ በ2 ሲባዛ በ2 8 ሶ እነዚህ ድምሮቹ 8 ነበር መምጣት ያለበረባቸው። ስለዚህ በእንደዚህ አይነት መልኩ ካልኩሌት ማድረግ እንደምንችል ነው እዚህ ላይ ያስቀመጥልን። ኤኒዌይስ ሶ ሂር ምን ይለናል? ፋይንድ ዘ ነምበር whose cubes are the following እዚህ ላይ ተሰጥቷናል። ነምበሩን ነው የምንፈልገው። የማን ኪዩብ ነው ይሄ ቁጥር ነው የሚለን። ለምሳሌ 4913 6859 ተሰጥቷናል። ኦኬ ስለዚህ እንዴት አድርገን እንፈልገው? 4913 ማለት 17 ሲባዛ በ17 ሲባዛ 17 ኪዩብ ነው። 6859 ደግሞ የ19 ኪዩብ ነው። 9261 የ21 ኪዩብ ነው። 29791 ደግሞ 791 የ31 ኪዩብ ነው ማለት ነው። ኦኬ እዚህ ላይ ግን ድምሮቹ እዚህ ጋር ሲ ላይ ኤቢሲ የሚሉት እነዚህ ሳጥኖች ኪዩቦች የተሰሩ ድምራቸው እዚህ ላይ ለምሳሌ 8 አልመጣልንም አይደለ? ስንት ነው የመጣው? እዚህ 4 እዚህ 4 እዚህ 4 12 ነው የመጣው። እዚህ ደግሞ ያንድ ደግሞ 1 1 1 3 ነው የመጣው። ስለዚህ ይሄ 27 መጥቷል። የሚቀጥለው የ16 አለ ማን ነው የ4 አለን 4 ሲባዛ በ4 ሲባዛ በ4 አይ ቲንክ 64 መሰለኝ ሲደመር 64 ነው የሚመጣ የዝም ሳጥን። ስለዚህ የሚሰራው ከስንት በላይ ነው? ከ3 በላይ ሲሆን ነው እነዚህ ሳጥን ድምሮቹ የሚመጡት ማለት ነው ክፍልፍሎች። እንደዛ ብላችሁ ተረዱት። ያ ማለት a cube number can be shown as a pattern of cube የሚለን ማለት ነው። ስለዚህ ከሰርድ ኪዩብ በላይ ያለው ቁጥር ከደምሮ ነው ራሱ የሚመጣ ማለት ነው። በዛ እንድትወስዱት እፈልጋለሁ። እዚህ ላይ ምን አለን? አይደንቲፋይ ዘ ቤዝ ኤክስፖነንት ፓወር ፎርም እና ስታንዳርድ ፎርም። ልክ ቅድም ስኩዌርን እንዳየነው ሁላ አሁን ደግሞ ኪዩብ ላይ በቅድም በገለጽንበት መልኩ መግለጽ። ለምሳሌ 40 ኪዩብ አለን፣ 43 ኪዩብ አለን። 40 ኪዩብ ሲሆን 64000 ነው። 64000 ስታንዳርድ ኒውመራል ፎርም ነው፣ ስታንዳርድ ፎርም ነው። ፓወር ፎርሙ ደግሞ 40 ኪዩብ ነው። 40 ቤዝ ትባላለች፣ 3 ኮምፖነንት ኤክስፖኔንት። 43 ኪዩብ ሲሆን ደግሞ 79509 ስታንዳርድ ኒውመራል ፎርሙ ነው። ይሄ 43 ቤዙ ነው፣ 3 ኤክስፖኔንቱ ነው። አጠቃላይ ፓወር ፎርም ይባላል። ዜን አሁንም እዚህ ላይ ቴብል ተሰጥቶናል። እነዚህን ቴብሎች መሙላት መቻል አለብን። 4 ኪዩብ ሲሆን ኔጌቲቭ ቫልዩ ነው የሚመጣ። እዚህም ኔጌቲቭ ቫልዩ፣ እዚህም ኔጌቲቭ፣ እዚህም ኔጌቲቭ ቫልዩ። ኔጌቲቭ ቁጥሮች ኪዩብ ሲሆኑ ኔጌቲቭ ነው፣ ፖዚቲቭ ቁጥሮች ኪዩብ ሲሆኑ ፖዚቲቭ ነው የሚሰጡን የሚለውን መረዳት መቻል አለብን። ለምሳሌ ኔጌቲቭ 4 ኪዩብ ሲሆን ኔጌቲቭ ሲባዛ በኔጌቲቭ 4 ሲባዛ በኔጌቲቭ 4 ኔጌቲቭ 64። ኔጌቲቭ 3 ኪዩብ ሲሆን ኔጌቲቭ 27። ኔጌቲቭ 2ስ ኔጌቲቭ 8 ይመጣል። 0 ኪዩብ ሲሆን 0 ነው። 1 ኪዩብ ሲሆን 1 ነው እያለ ይቀጥላል ማለት ነው። ስለዚህ ቴብሉን በእንደዚህ አይነት ፎርም መሙላት እንችላለን ማለት ነው። So the example above illustrate the following theorems. This theorem is called existence theorem ይባላል። existence theorem ቀደም ስኩዌር ላይ አይተነዋል። For each rational number x, there is a rational number y such that y is equal to x cube ይለናል። existence theorem ማለት ይሄ ነው። A rough calculation could be used for approximation and checking the result in a cubic rational number. The following example illustrates the situation ይለናል። situation. So find the approximation value of x cube in each of the following. ለምሳሌ የx is equal to 2.2 ኪዩብ ፈልጉ። ያ ማለት ይህንን 3 ጊዜ ማብዛት። አፕሮክሲሜሽን እንጠቀማለን። 2.2 ወደ 2 ነው የሚጠጋጋ። ስለዚህ 2.2 ኪዩብ ማለት 2 ኪዩብ ነው፣ ወደ 8 የተጠጋ ቁጥር ይመጣልናል ማለት ነው። 0.065 ስናጠጋጋው 0.07 ይሰጠናል። ስለዚህ 700ኛ ማለት ነው። ይሄ ስንት ይመጣል? 343 ኦቨር 1 ሚሊዮን ይሆንና 0.000343 ይመጣልናል ማለት ነው። ኦኬ ሌላውንም በተመሳሳይ አድርገን መስራት እንችላለን ነው የሚለን። ኦኬ እዚህ ላይ አንድ ቻሌንጂንግ ፕሮብለም አለች። እቺን ትንሽ ሂንት ልስጥ። The dimension of cubed are 4 cm, 6 cm, 10 cm ተሰጥቷል። Find the total surface area.
ኤንድ ቮሊዩሙን ፈልጉ ነው የሚል። ቮሊዩም ካልኩሌት ሲደረግ ቤዝ ታይምስ ሃይት ታይምስ ዊድዝ ነው። ወርድ ሲባዛ በቁመት ሲባዛ በርዝመት ነው። 6 ሲባዛ በ4 ሲባዛ በ10 ተደርጎ ካልኩሌት ይደረጋል። ኦኬ እዚህ የሚለው 6x ነው። ግን 6x ታይምስ 4x ታይምስ 10x ሴንቲሜትር ስንት ይመጣል? 24 240 x ኪዩብ ሴንቲሜትር ኪዩብ ይመጣልናል ማለት ነው። ቶታል ሰርፌስ ኤሪያ የሚለን ደግሞ ቶታል ሰርፌስ ኤሪያ ማለት የእያንዳንዱ እንደምታዩት እዚህ ላይ የሚታየን ፌስ አለ። የዚህ ኤሪያ ሲደመር የዚህ ፌስ ኤሪያ ሲደመር የዚህ ፌስ ኤሪያ ወይም 2 ታይምስ ብለን የሚታየውን ፌስ ኤሪያ መስራት። አሁን ለምሳሌ የዚህ የሚታየው ግሬ ከለር ያለውን ኤሪያ ለመስራት 6 ሲባዛ ማለት 6x ሴንቲሜትር ሲባዛ ከፍታው 10 ስለሆነ በ10 x ሴንቲሜትር። ይህችን ከለር ደግሞ ለመስራት 4x ሲባዛ በ10 x። የላይኛውን ለመስራት ደግሞ 6x ሴንቲሜትር ሲባዛ በ4x ሴንቲሜትር። ምክንያቱም የዚህ ቤዝ ከላይኛው ጋር እኩል ስለሆነ ከዛ ያሰላነው በሁለት ማብዛት ከዛ መልሱ እናገኛለን። ይህን ተሰጣችሁ ይህን ይመስላል። ሶ ቴብል ኦፍ ኪዩብ አለን። ቴብል ኦፍ ኪዩብም አሁን ልክ ቅድም ስኩዌር ቴብል እንዳየነው መጽሐፉ መጨረሻ ላይ ያለልን እንዴት ካልኩሌት እንደምናደርገው ስቴፖች አሉ። እነሱን ስቴፕ ተከትለን ነው የምንፈታው ወይም ካልኩሌት የምናደርግ ማለት ነው። ይሄም ቴብላችን ላይ እንዴት አድርገን መጠቀም እንችላለን መጽሐፋችን ላይ መጨረሻው ቴብል ላይ ነው ያለ ማለት ነው። ሶ ፒዲኤፍ ላይ ደግሞ ስናየው የፒዲኤፍ ዩኒት 1 ብቻ ስለሆነች እዚህ ፒዲኤፍ ላይ ያለች፣ ያኛው ግን መጨረሻው ዩኒት መጨረሻው ፔጅ አካባቢ ነው ያለ ማለት ነው። ሶ እዚህ ላይ ምንድነው የሚለን? ለምሳሌ 7.415 የዚህ ኪዩብ ሩቱ ስንት ነው? 1.95 ነው። 1.95 ኦኬ። ወይም 1.95 ኪዩብ ስናደርገው 7.415 ይሰጠናል ማለት ነው። እዚህ ላይ ለምሳሌ እዚህ ላይ የሆነ ቁጥር ቢኖር የዚህ ቁጥር ኪዩብ ሩቱ ስንት ነው? ከዚህ ትወስዳላችሁ ከዚህ ጋር 3.05 እዚህ ጋር ቢሆንስ 3.06 እዚህ ጋር ቢሆንስ 3.07 እዚህ ጋር ቢሆንስ እዚህ ጋር ቁጥር አልተሰጠም 4 ላይ ላድርገው እዚህ ጋር ቢሆን 4.05 ይሆናል ማለት ነው። ሶ በእንደዚህ አይነት መልኩ ቴብሉን እያየን ፋይንድ ማድረግ እንችላለን ማለት ነው ቴብላችንን በመጠቀም ኦኬ። ወይም አፕሮክሲሜሽን በመጠቀም ደግሞ ቴብሉን መጠቀም ካልቻልን ራፍ ካልኩሌሽን ስንሰራ አፕሮክሲሜሽን በመጠቀም ለምሳሌ እዚህ ላይ የ6.95ን ኪዩብ ሩት ለመፈለግ ወይም ኪዩብ ለማድረግ ወደ 7 እናጠጋገዋለን። 7 ኪዩብ ስናደርገው 343 ይመጣልናል ማለት ነው ኦኬ። ወይም ቴብሉ ካለን በቴብሉ አማካኝነት ካልኩሌት ማድረግ እንችላለን ማለት ነው። ሌላው ደግሞ ኪዩብ ሩት ኦፍ ነምበር። አሁን ስለ ኪዩብ ከዋራን በኋላ ኪዩብ ሩት ደግሞ ያስፈልገናል። ኪዩብ ሩት ለምሳሌ እዚህ ላይ ይሄ ቦክስ አለን። ይሄ ቦክስ ቮሊዩሙ 64 ነው። 64 የመጣ ይሄ ርዝመት ሲባዛ በዚህ ርዝመት ሲባዛ በዚህ ርዝመት ነው ኤስ ኪዩብ አድርገን። ስለዚህ ኪዩቢክ ሩት ኦፍ 64 ስንት ነው? 4 ነው። ይሄ 4 ይሄ 4 ይሄ 4 4 ሲባዛ በ4 16 16 ሲባዛ በ4 64 ይመጣል። ለዛ ነው እዚህ ላይ ግሩፕ ወርካችን ላይ ያለ ማለት ነው። ሶ ዴፊኒሽን the cube root of a given number is one of the three identical factors whose product is a given number ይለናል። ለምሳሌ 0ን ኪዩብ ስናደርገው 0 ታይምስ 0 ታይምስ 0 ማለት 0 ነው። 0 is the cube root of 0። 5 ሲባዛ በ5 ሲባዛ በ5 125 5 is the cube root of 125 1 over 5 times 1 over 5 times 1 over 5 1 over 125 ስለዚህ 1 over 5 is the cube root of 1 over 125 ብለን መመለስ እንችላለን ማለት ነው። እዚህ ላይ ማስተዋሻችን ላይ 4 cube 64 ነው። 64 is the cube of 4 and 4 is the cube root of 64። እንግዲህ አነባበባችን እናስተካክል። እዚህ ላይ አሁን 64ን ታስቀድም the cube of 4 ነው። 4 ደግሞ the cube root of 64 ነው። ኦኬ ስለዚህ የሚጻፈው እንዴት ነው? the cube root of 64 which is equal to 4። ይቺ ምልክት ምንድነው? ራዲካል ሳይን ነች። ሶ እዚህ ላይ ሲምቦሊካሊ n the root of x
n is the root of x ይባላል። n ኢንዴክስ ትባላለች። ኢንዴክሳችን በኪዩብ ጊዜ 3 ነች፣ በስኩዌር ጊዜ 2 ነች። x ደግሞ ራዲካንድ፣ ይቺ ደግሞ የራዲካል ሳይን ነች ምልክቷ። ኦኬ ሶስተኛ the relation of cubing and extracting cube rooting can be expressed as follow። ለምሳሌ n ወደ a cube ስንወስዳት cubing ይባላል is equals to b ያልነው። a cube ወይም is equal to a cube ብለን ወደ a ስንመልስ ደግሞ cube root እንለዋለን። ኢንቨርስ ነው። so a is the cube root of b and written as third root of b ብለን መጻፍ እንችላለን። ወይም the cube root of b ብለን ራይት ማድረግ እንችላለን ማለት ነው። when no index is written, the radical sign indicates the square root. For example, the cube root of 512 read as the cube root of 512 ተብሎ ይነበባል ይሄ ቁጥር። the number 3 is called the index. 3 ኢንዴክስ ትባላለች። 512 ደግሞ the radicand ይባላል። ይሄ ደግሞ ራዲካል ሳይን ነው ይሄ ምልክት። okay so there is a cube root of perfect cube የሚባሉ አሉ። perfect cube ለምሳሌ the following property of cube are important። ለምሳሌ ab cube ማለት a cube b cube ማለት ነው። ነጣጥለን ማብዛት እንችላለን። a over b cube ማለት a cube over b cube ማለት ነው። but b differ from 0 ታህት ስለሆነ ከ0 መለየት አለበት። እዚህ ጋር 2 times 2 cube ማለት 2 cube times 2 cube which is 8 times 8 64 ነው። 3 over 4 cube ማለት 3 cube over 4 cube 27 over 64 ነው። ኦኬ ስለዚህ the number is called perfect cube እንለዋለን if it is a cube of rational number ከሆነ ማለት ነው። so there is another definition here. A rational number x is called a perfect cube if and only if x is equals to n cube for some n an element of rational number. ስለዚህ perfect cube ነው የምንለው if there is x is equals to n cube ካለ ነው። ወይም x ከn cube ጋር እኩል ከሆነ perfect square እንለዋለን። ነገር ግን እንደዚህ እኩል ካልሆነ perfect square የለውም እንላለን ማለት ነው። ለምሳሌ አንድ ኪዩብ ሲሆን ራሱ አንድ ነው። 8 ደግሞ 2 ኪዩብ ነው። 27 3 ኪዩብ ነው። 64 4 ኪዩብ ነው። 125 5 ኪዩብ ነው። ኤናችን ማን ነው? እዚህ ላይ አሁን እዚህ ላይ ኤናችን 1 2 3 4 5 ነው። ኤክሳችንስ 1 8 27 64 125 የኤክስ ቫልዩ ነው። ስለዚህ በእንደዚህ አይነት ፎርም መጻፍ ተተቻለ perfect cube እንለዋለን ማለት ነው። so a perfect cube is a number that is a product of 3 identical factors of a rational number and its cube root is also a rational number እንለዋለን። ምሳሌ እንስራ። ለምሳሌ find the cube root of each of the following 2 16 cube root ማን ነው? 1 8ኛስ -64 -28 cubic root ማን ነው ይለናል። so 2 16 ማለት እንግዲህ ኪዩብ ሩት ሲጻፍ እንደዚህ ነው። 6 ሲባዛ በ6 ሲባዛ በ6 ማለት ነው ሲተነተን። ስለዚህ 6 ይመጣል። 1 8ኛ ኪዩቢክ ሩቱ ስንት ነው? 1 2ኛ ሲባዛ በ1 2ኛ ሲባዛ በ1 2ኛ ስለዚህ 1 2ኛ ማለት ነው። -64 ኪዩቢክ ሩት ስንት ይመጣል? -4 times -4 times -4 -4 ይመጣል። -27 ኪዩቢክ ሩቱ -3 ሲባዛ በ-3 ሲባዛ በ-3 አንድ ራዲካል ሆኖ ማለት ነው -3 ይመጣል ማለት ነው። እቺኛቱን አጥፏት አንዷን ኔጌቲቭ እዚህ ይችላል። ሶ በእንደዚህ አይነት ካልኩሌት ማድረግ እንችላለን ማለት ነው። ኦኬ ቴብል አለ፣ ኩቢክ ሩት ቴብል አለ። እንግዲህ ቴብሉ ብዙ ጊዜ አሁንም እንደነገርኳችሁ የስኩዌር ሩት ቴብል፣ የስኩዌር ቴብል፣ የኪዩብ ቴብል፣ የኩቢክ ሩት ቴብል አለ መጨረሻው ላይ። እሱን በጣም ቀላል በሆነ መንገድ መረዳት ትችላላችሁ። እንዴት ካልኩሌት እንደሚደረግ ነው እንጂ ከፈተና ጋር ወይም ከሌላ ጋር የተገናኘ ነገር የለውም ልላችሁ ወዳለሁ ማለት ነው። ለምሳሌ ኪዩብ ሩት ኦፍ 64.48 ከኒውሜሪካል ቴብል ተጠቅማችሁ ፈልጉ ነው የሚለው።
ሶ መጀመሪያ አፕሮክሲሜት እናደርገዋለን 64 ወደ ማን ነው 64.48 ወደ 64 ነው የሚጠጋው ስለዚህ cubic root of 64.48 ማለት cubic root of 64 ማለት ነው ሶ 4 ማለት ነው ኦኬ ከዛስ find the number 64.4 in the body of a table for a relation y is equal to x cube ይለናል ቴብሉ ላይ እንዴት እንደምንፈልግ በስቴፕ ማለት ነው ለምሳሌ ይሁት 64.48ን ከቴብሉ ላይ እንፈልጋለን ይሄን ቁጥር ቴብሉ ላይ ከፈለግን በኋላ በቴብሉ በዚህ ዳይሬክሽን እና በዚህ ዳይሬክሽን ያለውን ቁጥር እናያለን ስለዚህ በዚህ ዳይሬክሽን ያለው መጀመሪያ እናስቀምጣለን ወይም ቨርቲካል የተሰመረውን ቁጥር ማለት ነው ቀጥለን ይሄንን ነው ምን ሶ 4.0 ይለንና ቀጥለን የምናስቀምጣት ዲጂት ማለት 1 አሁን እዚህ ላይ የሆነ ቁጥር ቢቀመጥስ የዚህን ኩቢክ ሩት ፈልጉ ብንባል 4.0 ብለን 2 እዚች ሳጥን ላይ ቢሆንስ እዚች ሳጥን እንግዲህ 5.0 እና 3 ያሉበት የሚገናኙበት ነው ስለዚህ 5.03 ይሆናል ማለት ነው ሶ በጣም ቀላል ነው ይሄ ሜተድ ተቴብል ላይ ገብቶ ኩቢክ ሩትን ስኩዌር ሩትን ስኩዌርን እና ኪዩብን መፈለግ እጅግ በጣም ቀላል ነው ማለት ነው ቴብሎቹ የተለያዩ ቴብሎች ናቸው የስኩዌር ሩት የራሱን ቴብል አለው የስኩዌር የራሱ ቴብል አለው የኪዩብ የራሱ ቴብል የኪዩብ ሩት የራሱ ቴብል አለው ስለዚህ የምትፈልጉበት ቴብል ላይ ትሄዱና ቁጥሩን መጀመሪያ ትፈልጉታላችሁ ከሳጥኑ ላይ ተፈልጉትና ሁለት ቁጥሮች የሚገናኙበትን መፈለግ ለምሳሌ ይሄንን ብታገኙ ተሳጥኑ ላይ መጀመሪያ በዚህ በኩል ያለውን ቁጥር ታያላችሁ ከዛ እዚህ ላይ ከዛ 4.01 ብላችሁ መልሱ ነው ማለት ነው ኦኬ ስለዚህ ሌሎችንም በዚህ በተመሳሳይ መስራት ትችላላችሁ እዚህ ላይ find the exact volume of the box ይለናል የቦክሱን ኤግዛክት ቮሊዩም ፈልጉ length width height አለን ቮሊዩም ማለት length times width times height ነው ስለዚህ third root of 5 times third root of 5 times third root of 5 እናረግና መልሱ ስንት ይሆናል መሰላችሁ 5 መሰለኝ ኦኬ ስለዚህ length width height ከስ ጋር እኩል ነው ይለናል s cube ነው ኦኬ 5 ነው ስለዚህ root third root of 5 times third root of 5 third root of 5 3ን የጋራ ማውጣት እንችላለን እዚህ ላይ ኦኬ ስለዚህ ይቺ 3 በዚህ 3 ትጣፋለች ኪዩባ በራዲካል ነው ማለት ነው ስለዚህ ወይም በዚህ አሁን third root of 3 ማለት the power of 1 over 3 ማለት ነው በሌላ ቋንቋ ስለዚህ ይቺ በዚህ ጣፋና 5 ብቻዋን ትቀራለች ይሄኛው ደግሞ root 14 times root 2 times root 7 ይሆናል የዚህ ቮሊዩም እንደምታዩት root 14 ሲባዛ በሩት ሲባዛ በሩት 7 ስለዚህ root 14 times root 14 ይሄ ሲባዛ በዚህ 14 ስለሆነ አሁንም እናስገባው 14 times 14 ይሆናል አንደር ራዲካል 14 times 14 ማለት ነው 14 times 14 አንደር ራዲካል ውስጥ ሲሆን አንዷ ትጣፋና 14 ኪዩብ ይሆንልናል እዚህ ጋር አሁን ግልጽ ነው እዚህ ላይ 14 ሜትር አለን አንደር ራዲካል yes ይሄ ደግሞ 14 ሁለቱ ሲባዙ ማለት ነው 14 ሜትር ስኩዌር ሜትር ሲባዛ በሜትር ስኩዌር ሜትር ኪዩብ አድርገን ውጭ ለብቻው እናስቀምጠዋለን ሩት 14 ሲባዛ በ14ን በአንድ ላይ እናስገባዋለን ከዛ ይሄ ማለት 14 ስኩዌር ማለት ነው ስኩዌሩ በራዲካሉ ይጣፋና 14 ሜትር ኪዩብ ይሆናል ማለት ስለዚህ the volume of the box ስንት ነው 14 ሜትር ኪዩብ ይሆንልናል ማለት ነው እስቲ ሰመራይዝ እናድርገው እንግዲህ እስካሁን የተማርነው the process of multiplying a number by itself is called squaring of a number እንለዋለን አንዱን ቁጥር በራሱ ማብዛት ማለት ነው በራሱ for each rational number x there is a rational number y which is y greater than or equal to 0 የሆነ say that x squared is equal to y የሆነ ቁጥር አለ ማለት ነው እንግዲህ ስለ ስኩዌር ስናወራ a square root of a number is one of its two equal factors ይለናል ይሄ ደግሞ a rational number x is called perfect square if and only if x is equal to n square for some n element of rational number ስለዚህ perfect square ነው ልናው የምንችለው if there is x is equal to n square የሚባል ነገር ካለ ነው ካለለ ግን perfect square ልንለው አንችልም the process of multiplying a number by itself 3 times ከሆነ ደግሞ cubing ይባላል the cube root of a given number is one of the three identical factors whose product is a given number እዚህ ላይ two identical ነው ያለው
ለማን ለኤትስ 2 ኢኳል ፋክተር ነው የሚለው። እዚህ ላይ ደግሞ ኤትስ 3 አይደንቲካል ወይም ኢኳል ፋክተር ነው የሚለው ለኪዩብ ትሆን። A rational number x is called perfect cube if and only if x is equal to n cube for some n is an element of cube. በዚህ ጊዜስ n is equal to x is equal to n square ሲሆን ነው በስኩዌሪንግ። በኪዩብ ደግሞ x is equal to n cube ከሆነ ነው። እዚህ ጋር ይህን ኤክስፕሬሽን ይዩት። n ማለት ኢንዴክስ ነች። ይቺ ምልክቷ ራዲካል ሳይን ነች። ይቺ ደግሞ ራዲካንድ ትባላለች ነው። ሪሌሽንሺፕ ቢትዊን ስኩዌሪንግ ኤንድ ስኩዌር ሩት ደግሞ ስኩዌሪንግ ማለት n እንግዲህ ወደ a ስኩዌር is equal to b ስኩዌሪንግ ይባላል። ይሄ ፕሮሰስ b ከዜሮ መብለጥ ወይም እኩል መሆን አለበት። ይሄን ደግሞ ስንመልሰው ስኩዌር ሩቲንግ ይባላል። a ስኩዌርን ወደ a ስንመልሰው so a is the square root of b and written as a is equal to the square root of b ብለን መጻፍ እንችላለን። ሌላው ደግሞ the relationship between cubing and cube root can be expressed as follow. cubing ማለት n ወደ a cube መቀየር፣ cube root ደግሞ a cubeን ወደ a መቀየር ማለት ነው። ስለዚህ ይሄ እንዴት ይነበባል? a is the cube root of b and written as a is equals to the cube root of b ብለን ራይት ማድረግ እንችላለን ይለናል። እንግዲህ ዛሬ እንግዲህ የተማርነው ይሄን ይመስላል ማለት ነው። እስከ መጨረሻው ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ቻው ቻው።